በመከታተል ሰብስክራይብ በማድረግ ላይክ እና ሼር በማድረግ ቤተኛ ሆኑን የምንየ ቻናሉ በቤተሰብ ቁጥር በማብዛት እንድታግዙን በአክብሮት ጠይቃለሁ። መልካም በዓል በያላችሁበት ይሁንላችሁ። ስለ ስጦታ ብናወራ በጣም ደስ ይለኛል። ምን በጣም ወቅቱ ስለሆነ ቅድም እንደው ማስተርፍ ነበር ሌላ ነገር እስገባን እንጂ ምንድነው ምን ሰጠው ምን ቀበለው እሺ መስከሰ ይሰጠሰው ይቀበላልና በጣም የሚያስደስትሽ ስጦታ ምሰጭ? ያው ግን ብዙ ጊዜ ቢሆን ደስ የሚለው ለማይመልስልን ሰው ግን ሰጥ ነው በረከትም ያለው። ግን ደግሞ ይሄ ማህበራዊ አንድነትን ደግሞ ፍቅርን ቀጣይ ግንኙነትን ለመቀጠል ደግሞ ሰጥተን ከዛ ሰው አንዳንዴ እንጠብቃለን አንዳንዴ ደግሞ ሳንጠብቅ ዝም ብለን እንሰጥበትም አለ። ሳንጠብቅ ምን ሰጠው ለምሳሌ ነዳያንን ማሰብ አካባቢያችን ያሉ ምንም የሌላቸው እኛ በየአይነቱ ስንበላ እነሱ እንቁላል መግዣ እንኳን አጥተው ያሉ ሰዎችን ማሰብ። ለዚህ አንድ የፓይለቶች ማህበር አለ በዓላትን ሁልጊዜ እንኳን አደረሳችሁ ብለው በዓል ሊደርስ አንድ ሳምንት ሲቀረው ጀምሮ እኔ የምማቃቸውና አቅም የሌላቸውን ሰዎች ራሱ ደግፈውልኛልና እንደዛ አይነት ነገር እንደው ቢለመድ አሁን ብዙ የ ማህበራት ይሄን ያደርጋሉ። በየአካባቢያችን የተደራጁ ወጣቶች ከሰው ይሰበስቡና ከዛ የዞሩ ይሰጣሉ። ደሞ ከራስ ሲሆን ደሞ ደስ ይላል። እነዚህ አሁን የፓይለቶቹን እንደምሳሌ ያነሳት የራሳቸውን ነው ገንዘባቸውን አውጥተው የዞሩ እንኳን አደረሳችሁ ብለው ዱቄትም ዶሮም ዘይትም አድርገው ይሰጣሉና ይሄ በጣም የበዓሉ ዋጋ እንድንሰጠው የሚያደርጋው ነው። ሌላው ግን ለልጆቻችን ልንሰጥ እንችላለን፣ ለጓደኛ ልንሰጥ እንችላለን፣ ለንስሐ አባት ሊሰጥ ይችላል፣ ለቤተ ክርስቲያን የዛን ቀን መባ ጸሎት ማስደረጊያ ስጦታ ብዙ ነው። ግን ብዙ ጊዜ በገንዘብ የሚገዛውን ብቻ ነው የምናስበው። ደግሞ በአካል ጠያቂ የሌላቸውን ሰዎች ደግሞ ቁጭ ብሎ አዋርቶ እንኳን አደረሰዎት ብሎ መውጣትን በጊዜም በጉልበትም ደግሞ የሚሰጡ ስጦታዎች አሉና ወደፊት ምቹ ቤት ይሄን በማስተባበር ቀጣይ ገና ላይ በእርግጠኝነት ከዚህ ጋር ተያይዞ የሆነ አንድ ነገር ተሰርቶ እኛም ይዛ አካል ሆነን እንገናኛለን። እግዚአብሔር በሰላም ያድርሰን። እንደዛ ነው። እኔ ብዙ ጊዜ ማልቅ ነገር ሲሰጠኝ ደስ ይለኛል ሚቀመጥና ያንን ሰው ማስታውሰው። በርግጥ ቸኮሌት ተወዳለሁ። ቸኮሌት ታውሮ ይሰጠኝ ደስ ይለኛል። ግን ሰምታችኋል ከዛ ጋር ደግሞ ያው አብዛኛው ጓደኞቼና ቤተሰብ የኔን ቸኮሌት እንትን ያቀሩ ማረሳት አንድ ጓደኛ ትልቁን ቃ ሰጣኛለች አንዴ በስቲ ከወጣልሽ ብላኝና ሁሌ ሳምሪና አስታውሳታለሁ። በዛ ልክ ቸኮሌት የሰጠኝ ለም ከዛ ደግሞ ወንድሜ በዛት ከውጪ ምን ይላክስ ይባል ላክስቲም ለወንድሜ ቸኮሌትን አረደና ነገር ጠይቀኛልና እዚህም ያሉ ሰው ውጪ ሲሄድ ያንን ነገር ያው ብዙ ጊዜ ኳሊቲ ቸኮሌቶች ስላሉ ግን ከዛ ውጪ እንደው እንደ መዝናኛ እንዲሆን ነው እንጂ ማልቅ ነገር ሲሰጠኝ እኔም ለሰው ሰጥ ደስ የሚለኝ እንደዛ የሚቀመጥ ነገር ማልቅ ሊጠፋ ምናምን ይችላል ግን ረጅም ጊዜ ያንን ሰው ያያየሽ ምታስታውሽበት ነገር ሲሆን ጥሩ ነው። ግን ያው ሰው የጎደለው ነገር መስጠት አንድ ነገር ነው ይያስባሽ ነው ታስባለሽ። እኔ እዚሁ ጋር ካለ ስጦታ ልጀምራ? እሺ አቀምጣ ስጦታ ከእንኳን አደረሰሽ ካለ ነው ማለት ተፈታችሁ የምቹ ቤትን ስጦታ ስጦታ መስጠት ተቀርቷል። ይሄው ለራስ ኮንቲንጀንት ሌላ ፕሮፌሽናል ሳይኖራት አይቀርም ነው ማለት ያቱም በቅርብ ካለው መጀመር ጥሩ ነው። አዎ ወይ ያው ወጪ ማሰጥ ይሄኛው ማለት ለሌላም ሰው እንሰጣለን እንችላለን። በጣም ጥሩ ሸክም በጣም ብዙ ስላለ አዎ እንሰጣለን። እሺ ስለ ስጦታ ብለዋል። ስጦታ ግን እኔ ደግሞ ለራስ ስጦታ መስጠት ከሚል ልጀምር። ብዙ ልብድ የሌለን ማለት ነው ስጦታ ሲባል ለሰው ነው ወይ ለሌላ ብቻ ለሌላ ወገን ነው ለይስ
ራሳችን ለራሳችን ለምን ስጦታ አንሰጥም? ብዙ ያልተሳካናቸው ነገሮች አሉ አይደል? እግዚአብሔር ይርዳው። ብዙ ያረጋናቸው ነገሮች አሉ። ዛሬ እዚህ መምጣት ነበርብን መተናል አይደል? ይሄ ራሱ ስጦታ የሚያስፈልገው ነገር ነው። እያንዳንዷ ትንሽ የሆነችው ነገር አፕሪሼት አድርገን ራሳችን መሸለም መልመድ። ለራሴም በደንብ አድርጌ ሸልማለሁ። ምን ትሰጫለሽ ለራስሽ? አሁን ይሄ ጥሩ ልምድ ነው። ብዙ ጊዜ ራሳችን ማስተምራኛለሽ በነገራችን ላይ። እስኪ ለምሳሌ እነሆን አረግ ያለው ጥሩ ነገር አረግ ያለው ይሄ ትልቅ ነገር አይደለም። እዚህ መምጣት ኖሮብኝ ከመጣሁና ያሰብኩትን ካሳካው ዋው ታናውት በጣም ካሳክ ተሻል ብዬ ራሴን ወስጄ ብላክ ፎረስት እና መካቶ ቀጥሳለሁ። ወደው ነገር ነው አይደል? ሰው ቢወደው ነው የሚጋብዘው። ስለዚህ ለዛም በይሎስ ነው ዝም ብሎ ቦታ አይደለም በይሎስ ሸሄጄ ነው ብላክ ያልተከፈለበት ማስተዋወቂያ ማርኬቲንግ ያው ነው እሱን ራሴን ጋብዛለሁ። ምክንያቱም ማናችንም ከራሳችን በላይ ሌላ ሰው አንወድም አይደል? ስለዚህ ከራስ መጀመር ሁሉ ነገር ከራስ ማድረግ ቆንጆ ነገር ነው። ስለዚህ ተጠቀሙት። ያሳፈ ለገና ለራሴ ምን ልስጥ ያልኩኝ ማለት ነው። እሺ ለገና ሳይሆን ለልደቴ ለልደቴ ለራሴ የሆነ ነገር አደርጋለሁ ወይም ወደው ነገር የማስበው ነገር ገዛለሁ። ከዛ ውጭ ከሚገዛው ነገር ውጭ ግን ምን ያስደስተኛል ይሆን አንድ ቦታ ላይ ጸጥ ብሎ መቀመጥ ማስብበት ይሆናል። ገና ላይ ያው ለራስ ገና ብቻ አይደለም ወይ ባል እየጠበቅኩ አይደለም ራሴን ልሽልም እንደምባቋቸውማ እስቲ ዘመን ያው ራስ አሁን ነገር ምክንያት ነው የምትፈልጊው ራስሽን አይመረው ስለኔ ለምዳለ አይሮኩ በቃ ጎበዝ ላይ ማለት ነው ለከሸለማለው ይገባኛል ይላል አይደል ነው አይምሮ ደሞ ሞኝ ነው ያሳየነው ነው ያጠራቀም እንደሆነና እሱ ቆንጆ ነገር ነው። ከዛ ወደ ስጦታ ስንገባ ድሮ ሃይ ስኩል ያለ መጣ ነበር ከጓደኞች ጋር መጣና ወጣና ጣላ ደረሰን ሰው ሽልማት ስጦታ መስጠት ነበር። በጣም ደስ የሚል ኤክስፒሪየንስ ነበርና ጆሮ ጌጣችን 10ኛ ክፍል የተሰጠችኝ ነበርውና እንደዛ አይነት የምናሳልፋቸው ነገሮች ነበሩ። ከፍ ስንል ደግሞ የጓደኞቻችን ያው የስራ ጓደኞቻችን ይኖራሉ። በትምህርት ቤት የምንተዋወቅ ጓደኞች አሉ። ቤተሰብ አለን። በጣም ደስ የሚል ነገር ነው ስጦታ መሰጣጠት። ቅድም ደግሞ የተባለው ቮለንቲር አደርጋለሁ ብያቸው ነበረ እና ቮለንቲር የምናደርግበት ጋር እንደዛ እናደርጋለን። ለአንድ ቤተሰብ ሽንኩርት፣ ዶሮ፣ 5 ሊትር ዘይት፣ ፍርኖ ዱቄት እንደዚህ ተሰብስቦ በሰው ተሰብስቦ የሚሰጥ ነገር አለ። እሱ ለስጋዊ ሳይሆን ለአእምሯችን በጣም ጥሩ ነገር አለው። ነህ እኛ ያለንበትን ነገር እንድናመሰግን ብዙ ጊዜ እኛ ስንኖርበት ያለን ነገር ቫልዩ አይደለም አይደለም። ይሄ በግ መብላቱ ስጋ መብላቱ ከቤተሰብ ጋር መሰብሰቡ ቫልዩ የለውም። ግን መታቀፍ የሚነፍቀው ሰው አለ። ከመገቡ በላይ በቀን መታቀፍ የሚነፍቀው ብዙ ሰው አለ እና እሱን እናይበታለን። ቮለንቲር ስናደርግ ለካኛ በጣም ተመችቶ ነው የምንኖረው እና ደግሞ አላመሰግንም እያለን ስለ ቤተሰቦቻችን እንድናመሰግን በቃ በጤና ስላለን በህይወት ስላለን እንድናመሰግን ያደርገናል። እሱ በእግዚአብሔርም ዘንድ ዋጋ ያለው እሱ ነው ትልቁ ነገር ነው። እንደዛ እንደዛ አድርገን እናሳልፋለን። አሁን እኔ የሚሰራበት ተቋም ላይ ይህንን አድርጌያለሁ። የሴክሬት ፍሬንድ ወይም የገና ስጦታ እጣ አውጥተሽ ገንዘብ ማታቂሱ መስጠት ነው። የበዓሉ ዋዜማ ቀን ተሰበሰቢና ሁሉም ሰው ስጦታውን ደስ የሚለውን መልእክት እያስተላለፈ ይሰጣና ጥሩ የስራ ኢንቫይሮንመንት ይፈጥራል። ያ ሰው ምን ይወዳል ምናምን ሁላ ምን ደስ ይለዋል ብለሽ ራሱ ስለሌላ ሰው ማሰብ ራሱ እንትን ይላል። ሰው ምን ታገር ያው እሱም ደግሞ ሳይርቁ ስጦታ እኮ ደስ የሚለው ፕሮሰሱ ነው። ላንቺ ሲገዛ ያለው ፕሮሰስ ከዛ ታስቢያለሽ ሲሰጣት ምን አይነት ሪአክሽኑ ምን አይነት ሊሆን ይችላል የሚለው ፓርትና ስጦታውን ለመግዛት የምትሄጂበት መንገድ እና ምን ያስደስታት ይሆን ብለሽ ራስዎ የምታስቢው ነገር ፕሮሰሱ ነው ደስ የሚለው። ለሰው ብቻ ለሰጪው ማለት ለሰጪው ነው እኮ ማለት ለሰጪው ሰጪውን ፕሮሰሱን የሚለው ምን ብገዛላት ነው ቢያስደስታት በቃ ምን ቢሆን ነው። ከዛ ከገዛሽ በኋላ እንዴት አድርጌ ነው የምሰጣት የት ቦታ ብሰጣት የበለጠ ጥሩ ይሆናል ሰርፕራይዝ ማርክ ስለሆነ ነው ተነተውታ እኔ በጣም የምወደው
ለቤተሰብ የተለየ ለወንድሞቼ እስጥቆታ መስጠት ወዳለሁ። ከልጅነታቸው ጀምሮ የሆነ ትንሽ ነገር ቢሆን ብር እንኳን ባይኖረኝ ትንሽ ነገር ግን በጀም ሰርቼ ቢሆን ገንዘብ ከሌለኝ ወይ ደግሞ ገዝቼም ቢሆን ለመጨረሻቸው ለሁለቱ ወንድሞቼ ለነሱ መስጠት ነው በቃ እኔ ሁሌም ወስድምና የሚያስደስተኝ ነው። ከዛም ሌላ ሰው ይከተላል ስለዚህ ከዛ በኋላ አው መጀመሪያ እነሱ ነው ይሄ ማውራው ከማግባት በፊት በጣም ልጅ ሆኜ ጀምሮ ገና ሲባል ለነሱ የሆነ ነገር ማረግ ነበር የሚያስደስተኝ። ከዛ ያደጉ ስመጣ ቤተሰቡ ይሰፋ ከዛ ደግሞ ሳገባ ሰው ደግሞ እንግዲህ ተጨማተጨማን ሰው ይመጣ መጣና ለራሴ ማደርጋለሁ። ከዛ ደግሞ አሁን በጣም የሚያስደስተኝ ቤት ውስጥ የሆነ ነገር ማረግ ገንዘብ ከሌለኝ እንኳን ቦታውን መቀያየር ብቻ የሆነ ነገር አድርጌ ምን መደሰት በገንዘብ ብቻ ሳይሆን በእንደዚህ አይነት ነገር ብቻ ሌላ ስጦታ ደግሞ የፋኒ ስጦታ አፍትሮ አልተለዋወጣችሁ? አዎ በትልቅ የካርታ ውስጥ አመጣጣር ሽንኩርት ማስካሪያ አው የማስቲሪ እንትኑ ግን በጣም ማትረስ በጣም ፋኒ ሆነ የሚያስቅ ስጦታ ምናምን የተቀበላችሁ የሰጣችሁት? እኔ ማስታውሰው አንዱ ሲከፈት አንድ ሌላ ካርቶን ይመጣል። አንድ ሲከፈት ከዛ መጨረሻ ላይ ትንሽዬ ከዛ ውስጡ የክብሪት ማለት ነው። ግን ክብሪቱ ውስጥ የሲልቨር ጌጥ ነበርና ክብሪት መስሎ ምናምን ብለናልና በጣም ፈኒ የሆኑ ጊፍቶች አሉ። ማጣብቀያቸው ጊፍቶች አሉ። ያንቺ እንደው ሲልቨር አለ የሙዝ ልጣጭ ያንዱ ፓኬጅ ካለሽ በኋላ የሙዝ ልጣጭ አለ። ያገሩ የስጦታ አምባሊም ያሳጥ ነበር ያስኩል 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 ነው ታዲያ በቃ ማት ፓኬጁን ሄደሽ ከፍተሽ ጨርሻለሽ አንድ ቀጣሪ ልጣጭ ብቻ ይሆነ ግን ይሄ ራሱ ተጥሮ ደስታው በጣም ዝቂው ሳቅ እንዴ በኋላ ራሱ መተመኛው አይደለም ደስታው አይተገልግል በእውነት በጣም እድለኞች ነን ለዚህ መብቃት ይሄን ሁሉ ማውራት ይሄን ሁሉ ማየት ልጆቻችን ደግሞ እንደዛ እንዲገጥማቸው ነው የምንመኘው። ያንቺም እንደፍት የሚወለዱ ልጆች ደስ የሚል ነገር እንዲገጥማቸው እንመኛለን። ይሄ ሁሉ ግን የሚሆንልን ሀገርም ሰላም ሲሆን አካባቢያችን ሰላም ሲሆን ነው እና ስለ ሀገራችን ሰላም ሁሉ ጊዜ መጨነቅ ጊዜ ማሰብ ይጠበቅብናል። ይሄን ደስታ ያገኘ ነው በሀገር ስለሆነ ማለት ነው እና አሁን በዚህ ሰዓት እኛ እንደዚህ በመልካም ሁኔታ ያከበርን በመመሰዘን ሁኔታ ደግሞ ያሉ በጭንቅ ደግሞ ያሉ ወገኖቻችን አሉና እነሱን የምንችል ያገዘን ንቅድማውን በበጎ ፈቃደኞቹ እንደተነሳው የምንችል ያገዘን ለባል ብቻ አይደለም ከዛ ወጭም ባለቀናቶች ይያያናቸው ያሰብናቸው በጸሎታችን እንዲሁ ያሰብናቸው ባሉን ማክበር ይኖርብናል ብለን እናስባለን።